የደብረ ጽዮን ስልጣንና የአቢ ክፋት የሸፈነው ሰሞነኛ አልቂት ከትግራይ ጤና ይስጥልኝ የሪዮት ቤተሰቦች። ትግራይ ዛሬም በከበባ ውስጥ በመንግሥት የለሽነት ውስጥ ሆና ደሞዝ የማይከፈላቸው የመንግሥት ሠራተኞቿ፣ አበል የሌላቸው ወታደሮቿ፣ ማዳበሪያና ምርጥ ዘር የሌላቸው ገበሬዎቿ፣ የተፈናቀሉ ሚሊዮኖቿ፣ የሸቀጥ እጥረት ያራቆታቸው ከተሜዎቿ መኖሪያ ሆና ቀጥላለች። ዛሬም በዚያች ሚሊዮኖች በረገፉባት ትግራይ የውጭ መገናኛ ብዙሃን እንዲገቡ አልተፈቀደላቸውም። ዛሬም የሰብአዊ መብት ድርጅቶች ገለልተኛ ፍተሻ ለማድረግ ይሁንታ እንደተነፈጉ ናቸው። በዚህ ሁለት ዓመት በዘለቀውና አሁንም በቀጠለው ከበባ ውስጥ ያለው ሕዝብ የጥይት ድምፅ መስማቱ እንዲቆም፣ አፈሙዞቹን እንዲዘቀዝቅና ሰላም እንዲሰፍን የሰላም ስምምነት ቢፈረምም ዛሬም ሞትና ግድያ አልቆመም። ዛሬም ንጹሐንን ኢላማ ያደረገ ግድያና አፈና በዚያ አለ። ለአብይ አህመድ ያደረው የህወሓት ቡድን የሸፈናቸው በስልጣን ሽኩቻ ውስጥ ያለው የትግራይ የፖለቲካ ልሂቅ እንዲነገሩ ያላደረጋቸው፣ የትግራይን ህዝብ በጠላትነት የፈረጀው ብልጽግና ሆን ብሎ ያስደረጋቸው ግድያዎችና አፈናዎች ዛሬም አሉ። ውቅያኖስን በጭልፋ እንደመቀነስ ያህል አንዳንድ የሩቅ መገናኛ ብዙሃን እነዚህን በሰላም ስምምነት ሰበብ የተሸፈኑ ግድያና ፍጅቶችን በጥቂቱ ሊያስነብቡን ጥረዋል። ከእነዚህ ውስጥ ባሳለፍናቸው ሳምንት ዋሽንግተን ፖስት "Hundreds massacred in Ethiopia even as peace deal was being reached" በሚል ርዕስ ያስነበበው ይጠቀሳል። ይህንን ጽሑፍ በአማርኛ መልሰን እንደሚከተለው ወደ እናንተ እናደርሰዋለን። በትግራይ ሲደረግ የነበረውን ጦርነት ለመግታት ስምምነት ላይ ከመደረሱ ዋዜማ ላይ ከኤርትራ የመጡ ወታደሮች ከ300 በላይ የአንዲት መንደር ነዋሪዎችን በአንድ ሳምንት ውስጥ ጨፈጨፉ። በአካባቢው በተደረገ ውጊያ ባጋጠማቸው ወታደራዊ ሽንፈት ክፉኛ የተበሳጩት የኤርትራ ወታደሮች ከህዳር 24ቱ ስምምነት አንድ ሳምንት ቀደም ብለው ከአድዋ ከተማ በስተ ምስራቅ የሚገኙ 10 መንደሮች ላይ የበቀል በትራቸውን አሳረፉ። ከአንዷ መንደር ብቻ ከ300 በላይ ሰው አለቀ። ይህንን የዓይን እማኞች ተናግረዋል። ከጭፍጨፋው የተረፉት ሰዎች ለሕይወት ለአካላቸው በመፍራት ስማቸውን ደብቀው ግፉን ለመናገር ፈቃደኛ ሆነዋል። ነገር ግን የኤርትራ ወታደሮች በአቅራቢያቸው እስካሉ ድረስ ነዋሪዎቹ በዝምታ ይዋጣሉ። ባለፈው ጥር ወታደሮቹ ከአብዛኛው የትግራይ አካባቢዎች ለመጨረሻ ጊዜ ጠቅልለው ሲወጡ ለጆሮ የሚዘገንኑ ግፎችን ፈጽመዋል። እነዚህ ስማችን አይጠቀስ ያሉ የዓይን እማኞች እንደተናገሩት የኤርትራ ጦር ሲወጣ አንድ ጨቅላ ሕፃን ከ7 ዓመት ወንድሙና ከእናቱ ጋር ሲረሽኑ አይተዋል። አረጋዊ ቀሳ ውስጥ በመኖሪያ ቤታቸው እያሉ በጥይት ተመትተዋል። አራስ እናት በሕፃናት ልጆቿ ፊት በጥይት ተደብድባ ተገድላለች። ለመገደል የሚወሰዱ አባቶቻቸውንና ልጆቻቸውን ለማስጣል የሞከሩ የቤተሰብ አባላት ተደብድበው ተመልሰዋል። በማርያም ሸዊቶ መንደር ደግሞ እንዲህ ሆነ። ነዋሪዎች ከዋሉበት ሲመለሱ የቤታቸው በር በሰፊው ተከፍቶ ወለሉ በጠቆረ ደም ተዥጎርጉሮና አፍንጫ የሚሰረስር የአሽክሬን ሽታ ተቀበላቸው። ሌሎች ደግሞ ወንድሞቻቸውንና የትዳር አጋራቸውን ለመፈለግ ወደ ተራራ ወጥተው ግማሽ አካላቸው በዱር እንስሳት የተበላ አስከሬኖችን አግኝተዋል። ተራራው ላይ በርካቶች ተገድለው ለዱር እንስሳት ቀለብ ተጥለዋል። በመጀመሪያ በፕላኔት ላፕስ የተገኙት ቀጥለውም በዘ ዋሽንግተን ፖስት ጋዜጣ ምልከታ የተደረገባቸው ምስሎች እንደሚያመለክቱት በአብዛኛው በግቢዎች ውስጥ በሚገኙ ቢያንስ በ67 የመኖሪያ ቤቶች የዓይን እማኞቹ ግድያዎቹ ተፈጸሙበት ባሉት ጊዜ እጅጉን ወድመዋል። በተጨማሪነት ለጋዜጣው በማክሳር ቴክኖሎጂስ የቀረበው ምስል ይህንኑ ጭፍጨፋ አረጋግጧል። በኢትዮጵያ መንግስትና በትግራይ ኃይሎች መካከል የተደረሰው ስምምነት ለሁለት ዓመት የዘለቀውን አስከፊ ጦርነት ወደ ተኩስ አቁም እልባት አድርሶታል። ነገር ግን ስምምነቱ የኤርትራ ወታደሮች ስላላቸው ሚና የጠቀሰው ነገር የለም። የኢትዮጵያም ሆነ የኤርትራ መንግስት በቅርቡ በአድዋ እንደተፈጸመው ያለው የታቀዱ የጅምላ ግድያዎችን እንዴት ወደ ፍትህ ማቅረብ እንደሚቻል በይፋ መግለጫ አላወጡም። በኢትዮጵያ የሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ቢሮ የተደረጉት ምርመራዎች እስከ ሰኔ 2021 ድረስ በሁለቱም ወገኖች በሰብአዊነት አንጻር የተፈጸሙ ወንጀሎችንና የጦር ወንጀሎችን ሰንደዋል። የሰብአዊ መብቶች ኮሚሽነሩ ዳንኤል በቀለ ሲናገሩ ምርመራ የሚያስፈልጋቸው ሌሎች ድርጊቶችን ተቋማቸው መለየቱን ገልጸዋል። ጨምረውም
እነዚህ ድርጅቶች በሽግግር ጊዜ ፍትህ መፍትሄ እንደሚሰጣቸው አመልክተዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኤክስፐርቶች ኮሚሽንም እንዲሁ በሁሉም ወገኖች የተፈጸሙ የጦር ወንጀለኞችን መዝግቧል። መንግስትና ግብረአበሮቹ ከሰብአዊነት አንጻር ወንጀሎችን ስለመፈጸማቸው በይፋ ጠቅሷል። በወርሃ ጥር የኢትዮጵያ መንግስት ኮሚሽኑ እንዲፈርስ ለሚያደርገው ጥረት ድጋፍ ለማግኘት የአሜሪካን ደጅ ጠንቶ ነበር። ለዚህ የሰጠው ምክንያት የኮሚሽኑ ሥራ ከፍተኛ ፖለቲካዊ አቋም የሚንጸባረቅበት የሚል ነበር። የአፍሪካዋ ሰሜን ኮሪያ ተብላ የምትጠራው ኤርትራ የጦር ወንጀሎችን ስለመፈጸሟ በተደጋጋሚ ስትክድ ቆይታለች። ጥር 9 ፕሬዝዳንት ኢሳያስ አፈወርቂ በሰጡት መግለጫ እነዚህ ክሶች ቅዠት ብሎም ውሸቶችና በሬ ወለደ ናቸው ሲሉ አጣጥለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ደግሞ በአድዋ ከተማ አቅራቢያ ስለተፈጸሙ ግድያዎች አስተያየት እንዲሰጡ ለቀረቡላቸው ጥያቄዎች ምላሽ አልሰጡም። በኢትዮጵያ የፍትህ ሚኒስቴር የሚሰራ አንድ ባለስልጣን በተለይ ግድያዎቹን ባይጠቅሱም፣ ነገር ግን በጦርነቱ ሰሞን ለደረሱ ጥሰቶች ተጠያቂነትና የመፍትሄ አካሄድ እንዲኖር ከትግራይ 8 ቦታዎችን ጨምሮ ከመላ ሀገሪቱ የህዝብ ጥቆማ መሰብሰብ እንደሚያስፈልግ ተናግረው ነበር። አሁን ወደ አድዋ እንመለስ። የሰላም ስምምነቱ በተፈረመ ማግስት ጥቅምት 25 ማለዳ ጦርነቱ ማርያም ሸዊቶ መንደር በሚገኘው የ92 ዓመቱ አቶ ገብረ ማርያም ንጉሴ ደጅ ደረሰ። የኤርትራና የትግራይ ኃይሎች በመንደሩ ዙሪያ ለቀናት ሲዋጉ ቆይተዋል። የትግራይ ተዋጊዎች መሬቱን ተቆጣጠሩ። በተቀናቃኞቻቸው ላይም በርካታ ሽንፈት አከናንበው ነበር። ይሁን እንጂ የትግራይ ኃይሎች ሰላማዊ ዜጎችን ለኤርትራ ወታደሮች አጋልጠው በድንገት መሸሻቸውን ነዋሪዎች ይናገራሉ። ለመንገዱ በጣም ቅርብ ነበርን ይላሉ ከገብረ ማርያም ዘመዶች አንዱ። ቀጠሉናም ለመጀመሪያ ጊዜ የመጡት ወደኛ ቤት ነበር በማለት አሳዛኙን ክስተት ያወሳሉ። የኤርትራ ወታደሮች ገብረ ማርያምን በመኖሪያ ቤታቸው ግቢ ውስጥ ተኩሰው ይገድሏቸዋል። ከዚያም ወንድ ልጃቸውን፣ ሁለት ሴት ልጆቻቸውን፣ አማቻቸውን፣ ምራታቸውንና የ15 ዓመት ሴት የልጅ ልጃቸውን በተከታታይ እንደገደሏቸው ምስክሮችና ዘመዶቻቸው ይገልጻሉ። ጽጌ የምትባል ምራታቸው ወታደሮች ሲመጡ የአምስት ወር ህፃን ልጇን በጀርባዋ አዝላ ነበር። አንደኛው ዘመዷ ሲናገር ወታደሮቹ ልጇን ካዘለችበት አውርዳ እንድታስቀምጥ አዘዟት። ቀጠሉና ከ10 ዓመት ልጇና ከሌሎች 4 ታናናሽ ወንድ ልጆቿ ፊት ገደሏት ይላል ይኸው ዘመዷ። ሕፃናቱ የቤተሰቦቻቸውን አስከሬኖች ትተው ለመሄድ ስለፈሩ ለአንድ ቀንና ሌሊት እዚያው ቆዩ። ወታደሮቹ ግድያቸውን ወደ መንደሩ በስፋት እየቀጠሉ ሄዱ። በርካታ ሰዎችን በመኖሪያ ቤታቸው ውስጥና አቅራቢያቸው ገደሉ። ምስክሮችና ዘመዶች እንዳመለከቱት ከሟቾቹ ውስጥ የ15 ዓመቱ ሳምሶን ገብረ ዮሐንስ ለገሰ ይገኝበታል። ለዩኒቨርሲቲ ትምህርቱ በማሰብ እንቁላሎችን እየሸጠ ገንዘብ የሚቆጥበው ሳምሶን የወታደሮቹ ጥይት ሕይወቱን ባጭሩ ቀጭቶታል። አዛውንት ቄስ ደረታቸው ላይ በጥይት ተመተው መስቀላቸውን እንደጨበጡ የመኝታ ክፍላቸው ውስጥ ሞተው ወንድ ልጃቸው አግኝቷቸዋል። ሌላም ቄስ ከልጆቻቸውና የልጅ ልጆቻቸው ጋር ተገድለዋል። የማርያም ሸዊቶ ግድያ ለሶስት ቀናት የዘለቀ ሲሆን ምስክሮች እንደተናገሩት ወታደሮች ቤት ለቤት እየዞሩ ግድያውን ፈጽመዋል። ከጥቃቱ የተረፉ ዜጎች ባቀረቡት ግርድፍ መረጃ መሰረት ቢያንስ 140 ሰዎች ተገድለዋል። የተወሰኑ ሰዎች ከቤተሰቦቻቸው ጋር ቢገደሉም ሌሎቹ ታፍነው በገመድ ታስረውና ጎቦ ሶቦሪያ ወደ ተባለው ተራራ ተወስደው የተረሸኑም አሉ። ወታደሮቹ ሐጎስ ገብረ ኪዳንን ለመውሰድ ሲመጡ የ10 ዓመት ልጁ ከእርሱ ላለመለየት ሲል እቅፍ አድርጎ ይዞ እያለቀሰ ነበር ብሏል አንድ ዓይን እማኝ። በመጨረሻ ወታደሮቹ የሕፃኑን እቅፍ በኃይል ፈልቅቀው ሐጎስን ወሰዱ። ተራራው ላይ ተደብቆ እንደነበር አንድ ሰው ይናገራል። ግን ወታደሮቹ ፈልገው አገኙት። የፊጥኝ ታስረው በተገደሉ ሰዎች አስክሬን መሃል እየተራመደ አለፈ። ቆይቶ ወታደሮቹን አመለጠ። ዘሎ ትንሽዬ ሸለቆ ውስጥ ገባ። እርሱም በጥይት ተመቶ ነበር። በቁጥቋጦ ተሸሽጎ የሚፈሰውን ደም ለማቆም የለበሰውን ሸሚዝ ቀዶ የተመታበት ቦታ አሰረው። በዚህን ጊዜ የኤርትራ ወታደሮች ከላይ ሆነው አለመሞቱን ለማረጋገጥ ሲጥሩ ነበር። ሌላኛው በስልሳዎቹ የዕድሜ ክልል ላይ የሚገኝ አንድ የማርያም ሸዊቶ መንደር ነዋሪ ሲናገር 8 ወታደሮች ወደ ቤቱ መምጣታቸውን ይገልጻል። ልጆቹ ወዴት እንዳሉ ይጠይቁታል። ቤት ውስጥ እንደሌሉ ሲነግራቸው እርሱም በጥይት መጥተው
ብርድ ልብሶቹን ሁሉ ሳያስቀር ዘርፈው ሄዳሉ። መሞቴን ለማረጋገጥ ሁለት ጊዜ መጥተው ነበር፣ ግን ሲመቱኝ የሞትኩ መስዬ ሳልንቀሳቀስ ቀረሁ ይላል። ወዲያውኑ ወደ ጫካ ሄዶ አንዲት ሕፃን ያገኛል። እንድትረዳው ይጠይቃታል። ጎረቤቶቹ የተወሰኑ ቀሚሶችን በመቅደድ ቁስሉን ያስሩለታል። መድኃኒት ስለሌለ ቁስሉን ማር ይቀቡትላት። ለአራት ቀናት ምሽት ሲሆን ወደ ቤታቸው ያስገቡታል። እንደገና ሌሊቱ ሳይነጋ ወደ ጫካ ይመልሱታል። ምክንያቱም እርሱ ከነርሱ ቤት እንዳለ ከታወቀ ሁሉም ይገደላሉ በማለት ይገልጻል። የኤርትራ ወታደሮች ጥቅምት መጨረሻ ከአካባቢው ለቀው ሲወጡ የመንደሩ ነዋሪዎች ከየተደበቁበት ወጡ። ቤተሰቦቻቸውን መፈለግ ጀመሩ። ነዋሪዎቹ ብዙዎቹ አስከሬኖች በከፊል በዱር እንስሳት ተበልተዋል። የተወሰኑ አስከሬኖች ፊቶቻቸው እንዳለ ነው። ሌሎቹ በኪሳቸው መታወቂያቸው አለ። ቀሪዎቹ ደግሞ እግሮቻቸውን የተገኘው። የቴኳንዶ አፍቃሪና የሞተር ሳይክል አሽከርካሪ የነበረው ዮሐንስ ይባልህ በወታደሮቹ ተይዞ ሲሄድ ታይቶ ነበር። ከሰውነቱ ክፍል ግን የተገኘው እግሩ ብቻ ነበር። አንዲት ሴት ባለቤቷንና ሌሎች 11 ዘመዶቿን ማጣቷን ትናገራለች። ባሏን በተለየ ነጭና ግራጫ ሸሚዝና ቡናማ ቀለም ሱሪዎቹ ስታገኘው ሰዓቱ ወደ አመሻሹ እየተጠጋ ነበር። በዚያ ምክንያት በቅጡ አልተቀበረም። እርሷና ሌሎች ሁለት ሴቶች አስከሬኑን ከጅቦች ለመጠበቅ አፈር ለበስ እንዳደረጉት ጠቅሳለች። ባለቤቷ ደግሰው መሆኑን አንስታ ለሶስት ልጆቻቸው እሸት ይዞላቸው እንደሚመጣ ታስታውሳለች። ስለ እርሱ የምታስታውሰውን ጥሩ ነገር ተጠይቃ መጀመሪያ ለመመለስ አመንትታ ቆይታ ሁሉም ቀን ልዩ ነበር ስትል ተናግራለች። በኤርትራ ወታደሮች የተፈጸመው የአንድ ሳምንት ጭፍጨፋ ከማርያም ሸዊቶ ወደ ሌሎች መንደሮች ተሻግሮ ነበር። ለጋዜጣው በቀረቡ የተጎጂዎች ዝርዝርና በዘጋቢዎች በተረጋገጠው መሰረት ገሪያ፣ አዲ በጪ፣ አዲ ጨዋ፣ ምንድብድብ፣ ክፊ ድምትና ኩመሮ የጭፍጨፋውን ገፈት የቀመሱ መንደሮች ናቸው። የእነዚህ ዝርዝሮች የተወሰኑት ጠራ ባለመልኩ የተጻፉ ሲሆን ሌሎቹ ማስታወሻ ደብተር ላይ የሰፈሩ ወይም በስልክ የተነገሩ ናቸው። በኩመሮ አንዲት ሴት ስትናገር ከ35 እስከ 40 ነዋሪዎች ተገድለዋል። ተደብቀው ነበር፣ ነገር ግን በእድሜ የገፉት በየቤታቸው ተቀምጠው ነበር። ደህና እንደሆኑ ተሰምቷቸው ነበር ብላለች። የእርሷ የ11 ዓመት ወንድ ልጅ የአያቱን አስክሬን ማግኘቱንም ተጠቅሳለች። ወታደሮቹ የድንጋይ ቤቶቹን ራስ የሸፈነውን ጭድ በእሳት አጋዩ፣ ማረሻዎችንና የንብ ቀፎችንም ጭምር። በራህያ የኤርትራ ወታደሮች ለተ ሚካኤል ፍስሐ አበበ የተባለችን መምህርት ከ7 ዓመት ወንድ ልጇና ከ20 ወራት ጨቅላ ልጇ ጋር ገድለዋታል ሲል ዘመዷ ገልጿል። ባለቤቷ ዳዊት ወልዱ እርሱም መምህር ነበር። ከእንደ አባ ገሪማ አቅራቢያ የግንባታ ሰራተኛ ከነበረ ወንድሙ ጋር ከአራት ቀናት በኋላ ተገድሏል። እንደ አባ ገሪማ የሚገኝ አንድ የአካባቢው የመንግስት የሥራ ኃላፊ እንደተናገረው ቢያንስ 80 ሰዎች እዚያ ቦታ ተገድለዋል። ነዋሪዎች በርካቶቹ በአካባቢው በቅርበት ባለ ዕውቅ ገዳም ተቀብረዋል ሲሉ ተናግረዋል። ከሟቾቹ ውስጥ ከሌሎቹ አካባቢዎች ከገዳሙ ጸበል ለመጠመቅ የመጡ ሰዎች ይገኙበታል። ማንም ሰው ስማቸውን አያውቅም። በገሪያ መንደር ቢያንስ 48 ሰዎች ተገድለዋል። ከሟቾቹ 7 ሙስሊሞች፣ በርካታ ገበሬዎች፣ የ65 ዓመት የአእምሮ ታማሚ ሴትና ቄስ ይገኙበታል። በትንሹ ከሟቾቹ መካከል 34ቱ በአቡነ ሊባኖስ ቤተክርስቲያን መቀበራቸውን በጥቅምት ወር መጨረሻ የቅብር ስነ ስርዓቱን የታደመች ሴት ተናግራለች። ሐዘኑ ለኛ መራር ነበር። የተወሰኑ ሰዎች አልመጡም ነበር፣ ምክንያቱም ፈርተው ነበር ብላለች። አያይዛም ማን ለማን እንደሚያለቅስ አያውቅም፣ ለአባትህ፣ ለእህትህ፣ ለእናትህ፣ ለወንድምህ ስትል ቃላትን ለማውጣት እየታገለች ገልጻለች። ቤተሰቦች በቡድን ተሰባስበው ሐዘናቸውን ይገልጻሉ ብላለች። አንዳንድ ሐዘንተኞች በርካታ ዘመዶቻቸውን ስላጡ ከየትኛው ቡድን እንደሚሆኑ እርግጠኛ አልነበሩም። የግል ለቅሶዎች ሰዓታትን ይወስዳሉ፣ ቀናትንም ጭምር። ስለዚህ ከየቡድኑ ተወካዮች ተመርጠው አንዳቸው ለሌላኛው የቤተሰብ ቡድን እግዚአብሔር ያጽናችሁ ይባባላሉ። ማዕጠንት ለማጠንና ለአስከሬኖቹ የፍትሐት ሥርዓት ለመከወን ቄሶች የሉም። ሴትየዋ እንደምትናገረው ሁሉም ሞተዋል ወይም ሐዘን ላይ ናቸው። ዕድሜ ለጥቅምቱ የተኩስ አቁም ስምምነት ብዙዎቹን እንዲረሱ አድርጓል። ነገር ግን የተረፉት ዜጎች በሟቾች ተከበው እየኖሩ ነው። ምን እንደተፈጠረ ዓለም እንዲሰማ እንፈልጋለን ትላለች 7 የቅርብ ዘመዶቿን በጭፍጨፋ ያጣች ሴት። አክላም
ሰዎች በእኛ ቤተሰቦች ላይ የደረሰውን እንዲያውቁም እንፈልጋለን ብላለች።